ሰላም እንዴት ናችሁ? ዛሬ ላሳያችሁ የምፈልገው ነገር ምንድነው? ስለ ቫሪያብሎች ነው። ቫሪያብል ማለት ኮንቴነር ነው። ጀስት ዳታ ቫልዩዎችንን ስቶር የሚያደርግልን ጀስት ኮንቴነር ነው። ቫሪያብል የምንላቸው ነገር ቫሪያብል የሚባሉት ነገሮች የተለያዩ ፓርቶች አሉ። እነሱም ምን ናቸው መሰላችሁ? አንደኛው ምን ይባላል? ኢንቲጀር ነው። ኢንቲጀር ብለን ጀስት ኢንት ብለን የምንሰጠው ነገር። ይሄ ደግሞ ብዙ ጊዜ የምንጠቀምበት ነገር ምንድነው? ኢንቲጀር ነምበሮችን ጀስት ሆል ነምበር የምንላቸው አለ። 1 2 3 4 ያንን የምንቆጥራቸው ቁጥሮች ልክ እነዚህ አይነት ቁጥሮችን ስቶር የሚያደርግልን ነው። ዴሲማል ነምበሮችን አይደለም። ጀስት ኔጌቲቭ ሊሆን ይችላል። ኔጌቲቭ 1 2 ያንን የምንይዛቸው ነገሮች እነዛን ነገሮች ሊይዝልን የሚችል ነገር ነው። ሌላው ደግሞ ዳብል የምንለው ነገር ነው። ዳብል ደግሞ ይሄ ስቶር የሚያደርግልን ምንድነው? ጀስት ሆል ነምበሮችንም መያዝ ይችላል፣ ዴሲማል ነምበሮችንም መያዝ ይችላል ማለት ነው። ስለዚህ ለምሳሌ 1.1 ኦር 1 የሆነ ምናምን ብቻ በነጥብ ልንገልጸው የምንችለው ነገር አይነትም ሲሆን ብዙ አይነት ነገሮችንም የሚይዝልን ቫሪያብል ነው። ሌላው እንደገና ደግሞ ጀስት ካር የምንለው ነገር ነው። ይሄ ካር የምንለው ነገር ሌትስ ሲ ምን አይነት ነገር መሰላችሁ? ለምሳሌ ኤ እንትና ኢዝ ኤ ምናምን እያልን የምንሰጠው ኦር ቢ እያልን የምንሰጠው ካራክተር በሚኖርበት ሰዓት ላይ እነዚህን ካራክተሮች ቫሪያብል የምናደርግበት ወይም ኢኒሻል የምናደርግበት ይህ ካራክተር ይባላል። ይህ እንደዚህ አይነት ነገሮችን ጀስት ሲንግል ካራክተሮችን ስቶር የሚያደርግልን ነው ማለት ነው። ሌላው እንደገና ደግሞ ምንድነው? ስትሪንግ ይባላል። ስትሪንግ ማለት ዘ ሆል ቴክስቶችን ላይክ አበበ ኦር ሰምቲንግ ብለን ኢኒሻላይዝ ስቶር እንዲደረግልን የሚፈልገው ዳታ ሲኖር ምን እንጠቀማለን? ይሄ ስትሪንግ የሚባለውን ቫሪያብል እንጠቀማለን ማለት ነው። ሌላው ነገር ምንድነው? ቡል ነው። ጀስት ይሄ ደግሞ ቡሊያን ይባላል። ምንድነው? ሁለት ስቴቶችን ወይም ስቶር እንዲያደርግልን የምንፈልግበት ሰዓት ላይክ ምን አለ መሰላችሁ? ልክ ትሩ ወይም ፎልስ የሆኑ ነገሮች እንደዚህ ከሆነ ትሩ አድርግልኝ ኦር ሰምቲንግ እንደዚህ ከሆነ ፎልስ እንደዚህ በምንጠቀምበት ሰዓት እንደዚህ አይነት ነገሮች ፕሮግራማችን ላይ በሚኖርበት ሰዓት ላይ እንጠቀማለን፣ ቡሊያን እንጠቀማለን ማለት ነው። ለዛሬ የምናየው እንግዲህ የመጀመሪያው ቫሪያብል ይሆናል። ያ ማለት ኢንቲጀርም ማለት ነው። እንግዲህ ኢንቲጀር ለመጠቀም ያው እስከዛሬ ስንጠቀመው እንደነበረው አይነት ሃሽ ኢንክሉድ ብለን እንጀምራለን ማለት ነው። ጀስት ሃሽ ኢንክሉድ iostream.h ኦኬ ኢንት ሜን እንላለን ማለት ነው። እዚህ ጋር ኦኬ ብሬስ እንከፍታለን። አሁን እዚህ ላይ ምንድነው? ኢኒሻላይዝ ማድረግ እንጀምራለን። ጀስት ቫሪያብላችንን እናስተዋውቃለን ወይም ስቶር ወደ ኢኒሻላይዜሽን ስቶር እንዲደረግልን የሚፈልገው ዳታ እዚህ ላይ ኢኒሻል እናደርጋለን ማለት ነው። ጀስት ኢንቲጀር ወይም ኢንት ማለት ነው። ኤክስ ከሆነ ስቶር እናደርገው ለኤክስ ከሆነ ኢንቲጀር ኤክስ የሚባለው ነገር 6 ቁጥርን ስቶር አድርጎ እንዲይዝልን ነው የምንፈልገው። ሌላው ደግሞ ጀስት አሁንም ኢንት ቢ ዋይ cards to server ቢሆን 7 ኦኬ። አሁን ስለዚህ ይሄን ካደረግን በኋላ ምንድነው? ሌላ አሁንም እነዚህን ቫልዩዎች ለምሳሌ መደመር ከሆነ የምፈልገው ሁለቱ ተደምረው ስቶር እንዳደርግልኝ የምፈልገው ነገር ወይም ኢንት ቢ ሰም የነዚህ ቫልዩዋቸው ስቶር እንዲደረግልኝ የምፈልገው ማን ላይ ነው? ሰም የሚባለው ዳታ ላይ ነው። ስለዚህ ይሄን ዳታ እዚህ ሰም ላይ የሚባለው ዳታ ውስጥ እንዲገባልኝ ስለምፈልግ ጀስት ምን አደርገዋለሁ? አስተዋውቀዋለሁ ወይም ኢኒሻላይዝ አደርገዋለሁ ማለት ነው። እዚህ ጋር ለኢንቲጀር በኢንቲጀር ማለት ነው። ጀስት በኢንቲጀር ማለት ሆል ነምበር ነው ማለት ነው ስቶር የሚደረግልኝ እዚህ ሰም የሚባለው ነገር ላይ። ስለዚህ አሁን ሌላው የሚቀረኝ ምንድነው? ሰም የሚባለው ነገር ምን ማድረግ ነው የምፈልገው? ኤክስ እና ዋይ እንዲደመሩልኝ ኦልሬዲ 6 እና 7 6 ኤክስ ላይ ስቶር ሆኗል፣ 7 ደግሞ ዋይ ላይ ስቶር ሆኗል። ስለዚህ ኤክስ እና ዋይ ምን ይዘዋል? እነዚህን ቁጥሮች ይዘዋል በውስጣቸው ማለት ነው። ስለዚህ ኤክስ ሲደመር ዋይ ባደረገው
ይሰጠኛል የሁለታቸውን ድምር ያ ማለት x 6 ነው y ደግሞ 7 ነው ወይም 7 ነው ማለት ነው ስለዚህ ሲ አውት ይሄ ምንድነው ፈልገው ሰም እንዲወጣልኝ ነው ሰም ኦኬ ኳድስቱ ማን ነው ሰም ይባለው ነገር ይሄ ነገር እንዲወጣልኝ ነው ፈልገው ሰም ይባለው ማለት ነው ስለዚህ አሁን ምንድነው ብሬሱን ከዘጋው በኋላ ጀስት እስቲ ራን አድርገን ነው ደግሞ ማለት ነው ኦኬ ሰክሰስፉል ቢልድ ይላል ኦኬ ሰማችን 13 ነው ማለት ነው አሁን ምንድነው ታያችሁ ፈለጋችሁ ነገር ምንድነው አሁን ሰም ብለን ይሄን ካወጣን ምንድነው አሁን እዚህ ላይ ልክ የመጀመሪያው ቪዲዮ ላይ እንዳየነው ኢንቲጀር አሁንም እንደዚህ ኢንቲጀር ምናምን ከሚለ በሰሚኮሎን ያንዳንዳቸው መግለጽ ይችላል ማይሚን በኮማ ማለት ነው በኮማ እንዴት አድርጌ መግለጽ ይችላል ይሄን አጥፋውና እዚህ ጋር ኢንቲንቲ ያልኩ ነበር የጻፍኩት አሁን ኮማ አድርጌ ማን ነው ዋይ ስንት ነው 7 ነበር የሰጠሁት ስለዚህ አሁንም ዋይ አሁን ደግሞ ማን ነው 7 ነው አሁን ዘሴም የሆነ ቫልዩ ይሰጠኛል ማለት ነው ምንም ያርኩ ነገር ይሄ ኢንቲጀር ያልኩ ጻፍኩት ጀስት በአንድ ኢንቲጀር ስለዚህ በአንድ ላይ እንዲያልቃልኩት ማለት ነው ስለዚህ አሁን እዚህ ጋር አሁን ቢያደርግልኝ ኦኬ ሰሙ እንደዚህ መጣው ማለት ነው አሁን እዚህ ጋር እስቲ ኢንቲጀር ባይኖር ኖሮ ይሄ ነገር ይሰራልናል አይሰራልን ነው የሚለው አሁን ይሄ ኢንቲጀር ባጠፋውስ ኢኒሻላይዝ ባይደረግስ ቫሪያብል ባይኖርስ ምንድነው የሚሆነው ውጤት ይታያቸዋል እነዚህን ኤክስንም ዋይንም ሰምን ያቃቸዋል አያቃቸውም ወይ ይሄን ደግሞ ቼክ እናድርግ ኤረር ይለናል አይለንም አያችሁ x was not declared አዩ ዲክሌር አልተደረገለትም ዋይም ዲክሌር አልተደረገለኝም ማለት እንደዚህ ሰሙም ምንድነው ዲክሌር አልተደረገለትም ማለት ነው ስለዚህ ዲክሌር ምናደርገው ኢኒሻላይዝ ምናደርገው ልክ ቀደም በሰጠዋችሁ ወይም በነገርኳችሁ ቫሪያብሎች መግለጽ እንደሞከርኩት ቀደም ልክ ምን አሉ ኢንቲጀር አለ ዳብል አለ ካር ቡሊያን ስትሪንግ በሚባሉት ነገር እነዚህ ነገሮች ልክ እንደምንጠቀመውና እንደምንፈልገው ዲክሌር ማድረግ አለብን ቫሪያብሎችን በመጠቀም ማለት ነው ስለዚህ ማየት ቫሪያብል ያስፈልገኝ እዚህ ጋር ኢንት ነው ምክንያቱም የሚጠቀመው ያያችሁት ሆል ነምበር ነው ኢቭን እዚህ ጋር 3.8 ባረገው የሚያወጣልኝ ቁጥር አሁንም ሆል ነምበር ነው ኢቭን ምክንያቱም ኢንቲጀር አልተጠቀምኩት ኢንቲጀር ከተጠቀምኩኝ መልስ የሚሆን የሚችለው ነገር ምንድነው ሆል ነምበር ነው ማለት ነው ስለዚህ ራን ባረገው ራሱ ሙሉ ቁጥር ነው እንዲሰጠኝ በደሲማል የተገለጸ ቁጥር አይሰጠኝም ማለት ነው ራሱ ነው 13 ሰጠኝ ስለዚህ ምንም የደሲማል ነምበር ራሱ ቢኖር የደሲማሉን ያወጣውና ራሱን ቁጥሩን ሆል ነምበሩን አድርጎ ነው የሚሰጠኝ ስለዚህ ለኢንቲጀር የነበረን ይህን ይመስላል ቀጣይ በቡሊያን በስትሪንግ በካራክተር ምናምን እየተጠቀምን ሌሎች ኮዶችን እንጽፋለን ወይም ፕሮግራም እናደርጋለን ማለት ነው ለዛሬ በዚህ ቀን ሰብስክራይብ ኮሜንት ማድረጋችሁን አትርሱ ላይክም አድርጉ አመሰግናለሁኝ ጥሩ ጊዜ ነበረን